የሰሞነኛ ቤተሰቦች በያላችሁበት ሰላም ይብዛላችሁ። ሰዓቱ የመጥን መረጃ ነው። መረጃን ከትንታኔው ጋር በአንድ ማዕድ መጥነን ይዘን ተገኝተናል። በቅድሚያ ነጥቦቹን አንስተን ወደ ሙሉ መረጃውን ዘልቃለን። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገናል። በቅድሚያ እነ አሜሪካ ለዘጠኝ ጊዜ መሸነፋቸውን የተመድ ስብሰባ ውጤት አልባ መሆኑን እናያለን። ቀጥለን የአፍሪካ ቀንድ ላይ ኢትዮጵያ ተአምር ልትሰራ ስለመሆኑ ከጁባ የወጣውን አስደሳች መግለጫ አካተን እናደርሳለን። በተጨማሪ ጆ ባይደን በኢትዮጵያ ጉዳይ የሚያዛቸው አፋኝ ቡድን መኖሩን ከአንደበታቸው ስለመጋለጡ በሶስተኛ መረጃውን እናደርሳለን። ሳናንዛዛ ወደ ምጥኑ እናምራ። እርሶም ቆይታውን ከእኛ ጋር ያድርጉ። ዘጠነኛው ሸንፈት ጉተሬዝ የአሜሪካ ተላላኪ ሆኗል። አሜሪካ አልሳካላት ያለውን ኢትዮጵያን የማንበርከክ እቅድ ለማስፈጸም ባለፈው ሴረኛው ፌልትማን ጉተሬዝን ሄዶ ካገኘው በኋላ ይኸው በግልጽ የአሜሪካ ትሮጃን ሆርስ መሆኑን አረጋገጠ። አበስኩ ገበርኩ። አሜሪካ ምን ስለፈለገች ነው ይህን ሁሉ የምትዳክረው? አንደኛ፣ ድርድር ላይ የተመሰረተ ተኩስ አቁም። ትርጉሙም አሸባሪው ጁንታ በሕግ እንዳይጠየቅ ብቻ ሳይሆን ተመልሶ መንግስትነት እንዲቀዳጅ። ሁለተኛ፣ ያልተገደበ የሰብአዊ እርዳታ ወደ ትግራይ ይድረስ። ትርጉሙ አሜሪካና እንግሊዝ ከዚህ በፊት ለጁንታው እንዳደረጉት አይነት ወታደራዊና መረጃ ድጋፍ ዛሬም ፍተሻ ሳይደረግ እንዲገባ ክፍት ፍቃድ ይሰጥ። ሶስተኛው፣ በትግራይ የጾታዊ ጥቃት፣ ጅምላ ጭፍጨፋ፣ ወዘተ እየተፈጸመ ነው። ትርጉሙ አብይ አህመድ በጦር ወንጀል እንከሳለን በሚል ማስደንገጥና እጅ መጠምዘዝ። አራተኛው፣ መሰረታዊ አገልግሎቶች ቴሌ፣ ባንክ፣ ኤሌክትሪክ፣ በጀትም ጭምር ለትግራይ እንዲለቀቅ። ትርጉሙ ጁንታው ኢትዮጵያን እንዲያፈርስ የኢትዮጵያን ሀብትና ንብረት ይጠቀም ማለት ነው። በዚህ ሰዓት ጦርነቱ ያለው በአማራ ክልል ላይ ቢሆንም ትግራይ ብቻ የእኛን ትኩረት ማግኘት አለባት በሚል ሀያልነታቸውን ማሳየት። እፍረት አልባዎች፣ የዚህ ሁሉ ንትርክ ግብ ምንድን ነው ብትሉ፣ አንደኛ ኢትዮጵያን በማስጨነቅ የኢትዮጵያን መንግስት የአሜሪካ ባሪያና ተላላኪ ማድረግ፣ ሁለተኛ የኢትዮጵያ መንግስት የአሜሪካ ባሪያና ተላላኪ ማድረግ ካልተቻለ ኢትዮጵያን ማፍረስ፣ ሶስተኛ የኢትዮጵያ መንግስት የአሜሪካ ባሪያና ተላላኪ ማድረግ ካልተቻለ ወይም ገፋ ብሎ ኢትዮጵያን ማፍረስ ካልተቻለ፣ ራሽያና ቻይና በኢትዮጵያና በቀጠናው በተለይም በቀይ ባህር ላይ የሚኖራቸውን ተጽዕኖ ማኮሰስ። ይህን ግብ በሚገባ ለመረዳት የኢትዮጵያ ጠላት የሆነውና በአፍሪካ የሲአይኤ ኃላፊ የነበረው ጁድ ዴቨሞንት የአሜሪካና የአፍሪካ ግንኙነት ስልት አዘጋጅ ሆኖ በባይደን አስተዳደር አሁን ዳግም መመረጡ ሁነኛ ማሳያ ነው። አራተኛ የኢትዮጵያ መንግስት የአሜሪካ ባሪያና ተላላኪ ማድረግ ካልተቻለ ወይም ገፋ ብሎ ኢትዮጵያን ማፍረስ ካልተቻለ ደግሞ ቢያንስ አንዲት ድሃ ሀገር ምዕራባውያንን በተለይ ሀያሏን አሜሪካንን እምቢ በማለቷ ካልቀጣናት ሌሎች የምስራቅ አፍሪካ ሀገራትና አፍሪካ ከኢትዮጵያ ስለሚማሩ ኢትዮጵያን በማዕቀብ በክልከላ ከዚያም በቀዝቃዛ ጦርነት ስልት ኢትዮጵያን ከዓለም የተገለለች ማድረግ፣ የአፍሪካ ምሳሌ እንዳትሆን ስሟን ማጠልሸት፣ የአፍሪካ መሪዎችና ኤዩ ከኢትዮጵያ ጎን እንዳይቆሙ ማስፈራራት ወይም ቡሊንግ፣ በኢኮኖሚ ማዳከም፣ የምስራቅ አፍሪካ ሀገራት ትስስርን መበጣጠስ፣ አብይን ከኤርትራና ከሶማሊያ መሪዎች ማራቅ፣ የኢትዮጵያን ውጤቶችና በጎ ጅምሮች እንዳላዩ መተው፣ የሚዲያ ትኩረት መንፈግ፣ ወዘተ የሚሉ ናቸው። ይህን ስናውቀው ኖረን ዛሬ ጉተሬዝም እውነተኛ ማንነቱን ዛሬ በድጋሚ አሳይቷል። ይህን ስንጠብቀው ነበር። ምንም አዲስ ኩነት አይደለም። በጁንታው ስለተያዙት የእርዳታ ማመላለሻ መኪኖች ከማውራት ይልቅ በአፋር ክልል የትግራይ እርዳታ እየተጓተተ ነው ሲል በአሜሪካና እንግሊዝ ከሚደገፉት እንዲሁም በአየርላንድ ከሚመከሩት የጁንታው አክቲቪስቶችና ሎቢስቶች የተቀበለውን ወሬ ቁም ነገር አድርጎ ለማቅረብ ተገደደ። ጉተሬዝ አይኑን በፎስፈረስ ያጠበ ይመስላል። ጨው በስንት ጣዕሙ። ዶክተር አብይ ዩኤንን ሁለት ጊዜ ምላሽ በመጠየቁ አሜሪካ መናደዷን በጉተሬዝ እንግሊዘኛ ውስጥ ማየት ቀላል ነው። በዚያ ላይ እንኳን ደስ ያለህ ያለውን በህዝብ የተመረጠ መንግስት ጭራሽ ዶክተር አብይ ከተናገረው ውስጥ አንዷን ቃል መዞ ስለ ብሔራዊ ድርድር ያወጋል። ኮንግራጁሌሽንስ ያልከውን ጠቅላይ ሚኒስተር አይ ዌልካም ፕራይም ሚኒስተርስ ስፒች አይባልም። ስለ ዲያሎግ ለማውራት ቅድሚያ እውቅና ይስጥ፣ ካልሆነ ያሳፍራል። ሼም ኦን አንቶኒዮ ጉተሬዝ። ጉተሬዝ ሰው ነበር። ፌልትማንን ካገኘው ወዲህ ወደ ፈረስነት ተቀየረ። ፈረስ ምስኪን የቤት እንስሳ ነው፣ ያደርሳል እንጂ አይዋጋም። ፈረስ እንደ ሰው ሆኖ የተባለውን ቢያወጋ ኢትዮጵያውያንን ሊያስፈራ ከቶ አልቻለም። እንደ አባት ሀገር ራሽያ አይነት እውነተኛ ወዳጆቿም ብርቱ ጋሻ ናቸው። የትግራይ ጉዳይ የኢትዮጵያ የውስጥ ጉዳይ መሆኑን ዛሬም ዳግም አረጋግጣለች። ኢትዮጵያውያን አዲስ መንግስት ስለመሰረታችሁ ኮንግራጁሌሽንስ ብላለች። ኢትዮጵያ የውስጧን ጉዳይ ለመፍታት አቅም አላት። ያንን አቅም በምልአት አልተጠቀመችም።
ተመድ ከኢትዮጵያ መንግስት ጋር ተቀራርቦ ይስራ። ራሽያ የኢትዮጵያን የግዛትና የህዝቧን አንድነት፣ ሉዓላዊነትና የፖለቲካ ነጻነት ዛሬን ትደግፋለች ወዘተ በሚሉ መሰረታዊ መርሆች የአሜሪካንን፣ የእንግሊዝን፣ የአየርላንድንና የተላላኪዎችን ሴራ በታትነዋለች። ራሽያን እወዳለሁ። የራሽያን አምባሳደር እወዳታለሁ። የራሽያ ወዳጅነት እንደተጠበቀ ሆኖ ለፈረሱም፣ ለጋላቢውም፣ ለላኪውም ግን ኢትዮጵያ መልስ አላት። ምላሿም የእውነትና የእውቀት ልምጭ ነው። በትህትና ቃል ትገርፋለች፣ ወደ ውስጥ ዘልቆ ይገባል። ላኪውም አርጩማውም ያሸንፈዋል፣ ፈረሱም ልምጩም መቋቋም ያቅተዋል። እንደ ሜክሲኮና ቪየትናም ያሉ ከጉዳዩ የራቁና የአሜሪካ ተጽዕኖ ያረፈባቸውም ግራ ይገባቸዋል። እንደ ኬንያ ያለ ሌባ መንግስት እየተባለ ቅርቃር ውስጥ የገባ ወረሃዊ የዩኤንኤስሲ መሪ እየተደረገ ደግሞ እንቦጭ ስለሆነ በላኪዎቹ ላይ የሚሰነዘረውን ልምጭ ማስቆም ባይችል ፈረሱ እፎይታ እንዲያገኝ እድል ይሰጣል። ላኪዎቹ አየር እንዲያገኙ ፋታ ይፈልጋል። ስብሰባውም ይበተናል። ዛሬም የሆነው ይኸው ነው። ጀግናው ልጃችን ታዬ አጽቀ ሥላሴ በለስላሳ አንደበት፣ በሐቅ ልምጭ፣ በኢትዮጵያዊ ጨዋነት የተላላኪዎችን ስብሰባ በትኖታል። የራሽያን ውለታ በቃላት መግለጽ አይቻልም። የኢትዮጵያ ሕዝብና የኢትዮጵያ አምላክ ደግሞ የኢትዮጵያን መሻገር፣ የኢትዮጵያን ማሸነፍና የኢትዮጵያን ከፍታ ያረጋግጡታል። የወጉንም ያስወጉንም በዓይናቸው ያዩታል። አይቀርም። የተመድን ስብሰባ በዚህ ስንቋጭ መልካም ዜናን ከጎረቤት ሀገር ሱዳንና ግብጽ ኢትዮጵያን ለመጣል ከፊቷ የክፋትን ድንጋይ ሲደረድሩ ሌሎች ጎረቤት ሀገሮች ግን ከኢትዮጵያ ውጭ ወደ ውጭ እያሉ ይገኛሉ። ለጠቅላይ ሚኒስትር አብይ አህመድ በዓለ ሲመት አዲስ አበባ የከተሙት ሀገራት ባደረጉት ንግግር ላይ እንዳየነው ቀጠናው ያለ ኢትዮጵያ ምንም ነው። የአፍሪካ ቀንድ፣ የአፍሪካ ክንድ የሚሆነው በኢትዮጵያ ብቻ መሆኑን ሁሉም ተረድተውታል። ለዚህም ምስክሩ ደግሞ የደቡብ ሱዳን መንግስት ከአዲስ አበባ ከተመለሰ በኋላ ያወጣውን መግለጫ ማየት ብቻ በቂ ነው። አፍሪካ ትንሣኤዋም ውድቀቷም በኢትዮጵያ ነው ይላል የዛሬው የደቡብ ሱዳን አስደማሚ መግለጫ። ይህን መረጃ በምጥን ሁለተኛ ላይ ያደረግነው ሲሆን ተከታተሉን። የደቡብ ሱዳኑ ፕሬዝዳንት ክቡር ሳልቫኪር ከአዲስ አበባው የመንግስት በዓለ ሲመት ከተመለሱ በኋላ የደቡብ ሱዳን የውጭ ጉዳይ ሚኒስተር እጅግ አስደማሚና ልብ የሚነካ ስለ ኢትዮጵያ መግለጫ አውጥቷል። የደቡብ ሱዳን የውጭ ጉዳይ ሚኒስተር በኢትዮጵያ መንግስት ምስረታ የተሰማውን ደስታና ክብር ይገልጻል ካለ በኋላ ኢትዮጵያ በቀጠናው ባላት የኢኮኖሚና የጂኦፖለቲካል ተሰሚነትና ሚና ኩራት ይሰማናል ብለዋል። ከኢትዮጵያውያን ጋር ካለን ታሪካዊና የቀድሞ መልካም ግንኙነት እንዲሁም እንደ አፍሪካ ህብረት አባልነታችን ኢትዮጵያውን የገጠማትን ፈተና እንድትወጣ የተረጋጋችና ሰላም እንዲሰፍን ከኛ የሚጠበቀውን ሁሉ እንወጣለን ብለዋል። ኢትዮጵያና ደቡብ ሱዳን ብዙ ፈተናዎችን ተቋቁመው ከፈተናው ትምህርት ወስደን ምንም ያክል ችግራችን የከፋ ቢሆንና ልዩነት በውስጣችን በህዝባችን መካከል ቢኖርም በመቻቻል ሁሉንም እንወጣለን ብሏል። እኛ አፍሪካውያን የጀመርነውን ለአፍሪካ ችግር በአፍሪካዊ መፍትሄ እድል በመጠቀም እኛ የደቡብ ሱዳን ህዝቦች የኢትዮጵያ ህዝብን ችግር በሰላማዊ መንገድና በመነጋገር እንዲፈታ በፍጥነት እገዛ እናደርጋለን ብለዋል። የአፍሪካ ትንሣኤም ሆነ ውድቀት ከኢትዮጵያ ጋር መሆኑን በማስታወስ ሳልቫኪር ለጠቅላይ ሚኒስትር አብይ አህመድ መንግስትና ለሁለቱ ሀገራት የጋራ ጥቅም አብረን እንሰራለን ብለዋል። ይሄ የደቡብ ሱዳን መግለጫ ታዲያ ባላንጣውና ሱዳንን ያንጨረጨረና ያስቆጣ ሆኗል። ደቡብ ሱዳን የግብጽ ተላላኪዋ ሱዳን ለምትጭረው መርዝ ማርከሻ ሆናለችና እናመሰግናለን እንላለን። ካስደሳች የጎረቤት ሀገር መረጃ ወጣ ስንል ደግሞ ውርደት ስለማይሰለቸው አንድ ሰው የምንላችሁ ነገር ይኖረናል። የማስታወስ ችሎታቸው ላይ በርካታ ትችትና ስላቅ የሚቀርብባቸው የአሜሪካ ፕሬዝዳንት ጆ ባይደን ጋዜጠኞች ፊት ቀርበው ማብራሪያ ሲሰጡ ለጥያቄ እድል የሚሰጡት በተራ ቁጥር ተዘጋጅቶ በሚሰጣቸው መሰረት እንደሆነ አመልጧቸው ተናግረዋል። የሚገርመው ባይደን ስም እየጠሩ ጋዜጠኞችን ለጥያቄ ሲጋብዙ ስለማያውቋቸው ወደ ቀኝ እያዩ አቤት የሚለው ጋዜጠኛ ግን ከግራቸው የመሆኑ ወይም እሳቸው ወደ ግራ እያማተሩ ዝርዝር ሲያነቡ ጠያቂው ከቀኝ አቤት እንደሚል በየጊዜው ፊልም የሚያሳብቀው ሀቅ ነው። ለጥያቄ ሲቀርቡ በሚሰጣቸው ሊስት ተራ ቁጥር መሰረት ስም እየጠሩ እድል እየሰጡ የሚሉትን ካሉ በኋላ ሲጨርሱ እነሱ የነገሩኝ እነዚህን እንዳስተናግድ ነው በማለት መናገራቸው በበርካቶች ዘንድ ትችት ቢያስነሳባቸውም አንድ ጉምቱ ፖለቲከኛ ግን ማናቸው እነዚህ ሰዎች? ማን ነው መሪያችን? ሲሉ በትዊተር ገጻቸው ክፉኛ ዘለፋ ሰንዝረዋል። በኢትዮጵያ ሕዝብ ከዚህ ቀደም ሲካሄዱ ከነበሩና አሜሪካ ተንደርድራ በስላቅ እውቅና ስትሰጥበት ከነበረው ምርጫዎች ሁላ የተሻለ እንደሆነ የተመሰከረለት ተቃዋሚዎችና ታዛቢዎች ሳይቀሩ የመሰከሩለትን ምርጫ ተከትሎ የተከናወነው
የተጀመረውን የመንግስት መስረታ አስመልክቶ ባይደን ተጠይቀው ስለ ኢትዮጵያ ተናግሬ የአሜሪካንን ህዝብ ግራ ማጋባት ኮንፊውዝ ማድረግ አልፈልግም ሲሉ ተደምጠዋል። በበጀት መጨመርና ለመጨመር ጉዳይ ለፕሬስ ማብራሪያ ለመስጠት ብቅ ያሉት ባይደን እግረ መንገዱን ለተነሳላቸው ጥያቄ ነበር የምለው ነገር የለም ሲሉ የመለሱት። መልሳቸው ሳይሆን አመላለሳቸው ወደ ስልጣን ከመጡ በኋላ ካላቸው ልምድ ጋር በማዛመድ የታዘቡትን ለኢትዮ 12 የገለጹ አስተያየት ሰጪ ጆ ባይደን መመሪያ አልተሰጣቸውም ብለዋል። ሲያብራሩም በበጀት ጣሪያ ላይ መግለጫ ለመስጠት ያዘጋጇቸው ከጀርባ ያሉ የአሜሪካ መሪዎች ስለ ኢትዮጵያ ምንም ስላላሏቸው ጆ ባይደን ለጊዜው የአሜሪካን ህዝብ ማደናገር እንደማይፈልጉ አስታውቀው ያለፉት እነ ሱዛን ራይስ የሚሉትን ጉዳይ በደንብ ስላልነገሯቸው ስለመሆኑ ጥርጥር የለውም። የኢትዮጵያ ጎረቤት ሀገሮች ተሰምቶ በማይታወቅ ቃላትና ልዩ ክብር ኢትዮጵያንና ህዝቧን አገነው አጋርነታቸውን በገለጹበት ሁኔታ የፕሮክሲ ወይም ውክልና ጦርነት ጉዳይ መምከኑ ህዝብ ድምፁን መስጠቱንና ለማንም ተጽዕኖ እንደማይበገር መንግስትን ተቸግሮም ቢሆን እንደሚደግፍ በገሃድ ባስታወቀበት፣ ተቃዋሚ ፓርቲዎች ድጋፋቸውን በገሃድ ባሳዩበት፣ አፍሪካ ህብረት አጋርነቱንና እውቅናውን ባወጀበት፣ ቁልፍ አጋሮች ድጋፋቸውን አጠናክረው በቀጠሉበት፣ ፈርሶ የነበረው የባህር ኃይል ዳግም በታየበት፣ የአየር ኃይል ሞገሳቸውን ባስገመገሙበት፣ የፖሊስ ሰራዊት ዘመናዊ አደረጃጀት የታየበት የሹመት በዓል አሜሪካም ሆነች የምትነዳቸው ተቋማትና ሀገራት እንዴት ብለው ሊያጣጥሉት ይችላሉ? ይህ የበርካቶች ጥያቄ ሲሆን ምላሹ አድሮ የሚታይ ይሆናል። አስተያየት ሰጪው እንዳሉት ግን አሜሪካና አሜሪካን ተከትለው ዝምታን የመረጡ ሀገሮች ሚዲያዎቻቸው ለጊዜው ዝም ቢሉም ኢትዮጵያ የመከላከል ጨዋታዋን ቀይራለች። ከመንግስት መስረታው በፊት ሳይታሰብ በድንገት 7ቱን የተባበሩት መንግስታት ሰራተኞች ከሰፊና እልህ አስጨራሽ ትዕግስት በኋላ በድንገት መንቀሏን ሁሉም ጠጠሮቹ እንደተገነዳደሱበት የቦሊንግ ውድድር ይመስላል። የተመድም ሆነ አሜሪካ ኢትዮጵያ ላይ ተተክሎ የነበረው የስለላ ተቋማቸው በመነቀሉ እሱን ለማስተካከል ደፋ ቀና እያሉ መሆኑን ያስታወሱት አስተያየት ሰጪ አሁን አጥቂዎቹ ወደ ተከላካይነት ተቀይረዋል። መከላከልን ደግሞ ስላላሰቡበት ለጊዜው አልቻሉትም ሲሉ ነገሮች በቅርብ መላካቸውን እንደሚቀይሩ ጠቁመዋል። አያይዘውም ዲፕሎማሲው አልንበረከክም ባይነትን በጥበብ በማስኬድ ደረጃ እድገት እንደሚያሻውም አመልክተዋል። ይህን ሁሉ ወጀብ አልፋም ኢትዮጵያ እንደምታሸንፍ ጥርጥር የለውም እያልን የዛሬን አበቃን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥንጥር ምጥና አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።